አሜሪካ ይባለስ ጸጋ ለመዝናናት ወደ ሜክሲኮ በሄደበት በገዛ መኪና ሞቶ ተገኝቷል። ያማማቱ ሁኔታ አደጋ ቢመስልም የኋላ ኋላ ግን የፎረንሲክ አንትሮፖሎጂስቶች ተራት የሚመስለውን የማጭበርበር ወንጀል ገላልጠው ያደባባይ ሚስጥር አድርገውታል። የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። የ34 ዓመት ተማሪ የሰሩት ፎርድ ሁሉም ነገር ተሰጥቶታል። እሱ ሁሉም ነገር ይቻላል ብሎ ያስባል። ስኬታማ ነው። አስደሳች ትዳር መስርቷል። በዛ ላይ ባለጸጋ ነው። የብዙ ታዋቂ የቢዝነስ ሰዎችን ያማክራል። ጓደኞቹም በሱ ስለሚተማመኑ ገንዘባቸውን ኢንቨስት እንዲያደርግላቸው ሰጥተውታል። ማዲሰን ለመዝናናትና ለአንዳንድ የቢዝነስ ጉዳዮች ከሀገር ውጭም ሰንበትበት ብሎ ይመለሳል። ለየት ያሉ የውሻ ዝርያዎችን ከሜክሲኮ አሜሪካ ለመውሰድ ሞንታሪ ከገባ ትንሽ ቀናት ተቆጥረዋል። አንድ ቀን ማለዳ የሜክሲኮ ፖሊስ በሞንታሪ አቅራቢያ በሚገኝ አንድ በረሃ አንዲት መኪና ከመንገድ ወጣ ብላ በሳት ተቃጥላ ተመለከቱም። መኪናዋ አመድ ለመሆን ተቃርባለች። ፖሊስ ከሳት በተረፈችው መኪና ውስጥ የሰው አጽም፣ የራስ ቅል ላይኛው ክፍል፣ ከብር የተሰራ የአንገት ሀብልና የእጅ ሰዓት አግኝቷል። የእጅ ሰዓቱ የውስጠኛው ክፍል ላይ ማዲሰን የኔ ፍቅር ወድሃለሁ የሚል ጽሑፍ ተጽፎበታል። ስጦታው ከሚስቱ ራኒ እንደሆነም ተጠቅሷል። የሞቱ መንስኤ እሳትና ሙቀት መሆኑን በባለሙያዎች ማረጋገጥ ተችሏል። የባሏ ሞት ዜና የደረሳት ሚስትር ራኒ እውነታውን አምና ለመቀበል ተቸግራለች። ብዙዎች በቤቷ ተገኝተው ለማጽናናት ሞከሩም። እሷ ምርመራውን ለሚያከናውኑ ባለሙያዎች አስፈላጊውን ድጋፍ ለማድረግ ቃል ገብታለች። የኢንሹራንስ ኩባንያዎች ካሳ ለመክፈል ሟች ማዲሰን መሆኑን ማረጋገጥ አለባቸው። ሚስት ካሁን ቀደም ባሏ ጥርሱን ሲያሰራ የወለቀ አንድ ጥርስ ነበረውና እሱን ሰጠች። በመኪናው ውስጥ ከሟች የተወሰዱት ጥርሶች በእሳቱ ምክንያት በጣም ተጎድተው ነበርና እሷ የሰጠችው ጥርስ ለዲኤንኤ ናሙና በጣም ጠቃሚ ነው። የሜክሲኮ ፖሊስ ማዲሰን በመኪና አደጋ ውስጥ በተነሳ እሳት መሞቱን አረጋግጠዋል። የቢዝነስ ሰው እንደመሆኑ መጠን ማዲሰን በሕይወት መድህን ዋስትና ያምናል። እኔ በሞት እንኳ ቤተሰቤ የህልውና አደጋ እንዳይገጥማቸው በማለት ሁለት የሕይወት መድህን ዋስትና ገዝቷል። አንደኛው የ4 ሚሊዮን ሲሆን ሁለተኛው ደግሞ የ3 ሚሊዮን በድምሩ የ7 ሚሊዮን ዶላር የሕይወት መድህን ዋስትና ገዝቷል። የኢንሹራንስ ኩባንያዎች ካሳ ከመክፈላቸው በፊት በእርግጥ የሞተው ሰው ደንበኛዬ ነው ወይስ አይደለም ብለው በራሳቸው መንገድ ያረጋግጣሉ። በተለይ በእሳት አደጋ ሰው ሲሞት ማንነቱ በቀላሉ አይረጋገጥምና ጥልቅ ምርመራ እንዲደረግ ይፈልጋሉ። በእሳት በጋየችው መኪና ውስጥ የተገኙ አጽሞችና የላይኛው የራስ ቅል ክፍል ለታዋቂው የፎረንሲክ አንትሮፖሎጂስት ዶክተር ዊሊያም ባስ ተላከም። በመኪና ውስጥ በተገኙት 4 ጥርሶችና የራስ ቅሉ ቅሪት ላይ መጠነ ሰፊ ምርምር ያደረጉት ዶክተሩ የራስ ቅሉ የላይኛው ክፍል እንዴት በእሳቱ ጉዳት አልደረሰበትም ሲሉ ጠየቁም። ምክንያቱም የመኪናው ጣሪያ ሙሉ በሙሉ በእሳት ወድሟልና። የራስ ቅሉ በእሳት ጉዳት ላይ ደርስበት የሚችለው ሰውየው እግሩ ወደ ላይ፣ ራሱ ደግሞ የመኪናው የእግር መረገጫ ላይ ከሆነ ብቻ ነው። እንደዚህ አይነት ክስተት ደግሞ በተለመደው የመኪና አደጋ አያጋጥምም። ስለዚህ አሉ ዶክተሩ፣ አደጋው ምናልባት ድራማ ሊሆን ይችላል። የራስ ቅሉ ሌላም አስገራሚ ነገር ይናገራል። ሟች ዕድሜው ከ50 በላይ እንጂ የ34 ዓመት ነጭ አሜሪካዊ አለመሆኑ። ጥርሶቹም የሚናገሩት ታሪክ አላቸው። የነጭ አሜሪካዊ ጥርስ ሳይሆኑ ሟች የሞንጎሎይድ ዝርያ ያለው መሆኑን ያሳያሉ። በተጨማሪም ጥርሶቹ ከመጠን በላይ ተቦርቡረዋል። ጥርሱን በየጊዜው የሚንከባከብ ሀብታም ሰው እንደዚህ አይነት ጥርስ ሊኖረው አይችልም። በመጨረሻም ዶክተሩ ለኢንሹራንስ ኩባንያዎች በመኪና ውስጥ ተቃጥሎ የተገኘው ሰው የ34 ዓመቱ ማዲሰን ሳይሆን ሜክሲኳዊ ገበሬ ነው ሲሉ እንቅጮን ተናገሩ። ፖሊስም ሌላ አንድ ጥያቄ ያነሳል። የሟች አካል ክፍል ለአመድነት በቀረበ መልኩ ሲቃጠል የእጅ ሰዓቱና የአንገት ሀብሉ እንዴት ጉዳት አልደረሰበትም ሲሉ የአይን ምስክሮች ደግሞ ከአደጋው በፊት የማዲሰን መኪና ላይ ብስክሌት ተጭና አይተው የነበረ ቢሆንም አደጋው በደረሰበት ስፍራ ግን ብስክሌቱ አልተገኘችም። አሁን መመለስ ያለበት አንድ ጥያቄ አለም። ሀብታሙ ሰው ማዲሰን በመኪና ውስጥ ካልነበረ መኪና ውስጥ የነበረው ሰው ማን ነው? ማዲሰንስ የት ነው ያለው? ከፖሊስ በበለጠ የማዲሰን መጥፋት ያስጨነቃቸው ጎረቤቱ ቤክ ናቸው። ለእርጅና ዘመን የመጦሪያ ብለው ያጠራቀሙትን
$500,000 አሟጣው ሰጥተውታልና ቤክ ወደ ማዲሰን ቤት በማቅናት የገንዘብ ነገር በጣም አሳስቦኛል ሲሉ ሚስቱ ሬንን ጠየቋት። እሷ ለማንም እንዳይናገሩ ሚስጥሩ በኔና በርሶ ብቻ ይቅር ማዲሰን አልሞተም ተደብቋል ስትል ሹካለቻቸው። ሽማግሌው አግራ ተጋቡ ተገረሙ። እንዲያውም በጣም ይግረመው ሲል ሞት የተባለው ማዲሰን ቤታቸው ድረስ ዘለቀም። ትልቁ የአሜሪካ የፍትህ ተቋም FBI ሞቴን ሆን ብሎ አቀነባብሮት ነው ሲልም ክስተቱን ሊያስረዳቸው ሞከረም። ገንዘባቸው እንደሚመልስላቸው ከነገራቸው በኋላ በህይወት መኖሬን ግን ለማንም እንዳይናገሩ ሲል ከርሳቸው ጋር ጥቂት ሳምንታትን አሳለፈም። በድንገትም ተሰወረባቸው። ፖሊስ ማዲሰንን በቁጥጥር ስር ለማዋል ሳምንታትን ያለ እንቅልፍ ቢያሳልፍም ድብዛውን ሊያገኝ ግን አልቻለም። የኋላ ኋላ ግን ባለቤትነቷ የማዲሰን የሆነች መኪና በማሳቹሴትስ የሚገኝ አንድ የቢዝነስ ሰው ይጠቀምባት መሆኑን ለፖሊስ መረጃ ደረሰው። ሰውየው ቶማስ ቤይ ሃምልተን ይባላል። FBI ስለ ቶማስ አንዳንድ መረጃዎችን በሚያሰባስብበት ወቅት ከሜክሲኮ ፖሊስ የስልክ መልእክት ደረሳቸው። ወንጀሉ በተፈጸመበት ስፍራ ልብስ የተሞላ ቦርሳና በደም የጨቀየ ልብሶችን አግኝቶ የዲኤንኤ ምርመራ አድርጎ ደሙ የማዲሰን ሆኖ እንዳገኘው። በዚህ ሰዓት FBI ማዲሰን እየቀለደባቸው እንደሆነ እርግጠኛ ሆነዋል። እሱ በስለት ተወቅቶ የተገደለ ለማስመሰል በደም የጨቀየ ሸሚዙ ላይ የቢላ ምልክት እንዲታይ አድርጓል። በማሳቹሴትስ ቦስተን ቶማስ ቤይ ሃምልተን በሚል ስሙን ቀይሮ የሚንቀሳቀሰው ራሱ ተፈላጊው ማዲሰን መሆኑን ያረጋገጠው ፖሊስ በፍጥነት በቁጥጥር ስር አዋለው። ማንነትን ቀይሮ ሌላ ሰው መስሎ መኖር እንዴት እንደሚቻል የሚተነትኑ መጽሐፍት በተከራየው ቤት ውስጥ ፖሊስ በፍተሻ ማግኘት ችሏል። በተጨማሪም ከኢንሹራንስ ኩባንያዎች $7 ሚሊዮን በምን መልክ ማግኘት እንደሚችል በዝርዝር ያቀደበት ወረቀትም እንዲሁም መጀመሪያ አካባቢ በባሌ ማጭበርበር ተግባር ውስጥ እጅ የለበትም ብላ ስትከራከር የነበረችው ሚስ ትሬኒ የኋላ ኋላ ባሏ በቦስተን በነበረበት ወቅት ከሌሎች ሴቶች ጋር ሲማግጥ እንደነበር የሚያሳይ ማስረጃ ሲያሳዩት ስለ ወንጀሉ እቅድና አፈጻጸም አንድ በአንድ መናገር ጀመረች። ወንጀሉን ለመፈጸም ከአንድ ወር በላይ አቅደውበት የነበረ ሲሆን ባለቤቷ ማዲሰን ወደ ሜክሲኮ በማቅናት በአንድ ገጠራማ አካባቢ በሚገኝ የመቃብር ስፍራ አስክሬን ቆፍሮ በማውጣት በመኪናው ጭኖ አደጋው ተፈጠረበት በተባለው ስፍራ ነዳጅ አርከፍክፎ መኪናውን በውስጡ ካለው አስክሬን ጋር በሳት አጋየው። ከዛም የአንገት ሀብሉንና የእጅ ሰዓቱን ሳቱ ላይ በመወርወር መኪናው ላይ ጭኗት በነበረው ብስክሌት ወደ ሆቴሉ አመራም። ከአስክሬን ላይ ያረገፈውን ጥርስ አሜሪካ በመመለስ ለሚስቱ ሰጣት። የኢንሹራንስ ኩባንያዎች ወንጀሉ ከተፈጸመበት ስፍራ ጋር ለማነጻጸር አንዳች ነገር መፈለጋቸው ስለማይቀር ጥርሱ የባሌ ነው ብለሽ ስጫቸው የሚል መልእክት ነግሯት ተሰወረም። አሁንም ድረስ ከመቃብር ተቆፍሮ በሳት የጋየው አስክሬን የማን እንደሆነ አልታወቀም። ሚስትሬን እንደምትናገረው ባሏ ማዲሰን ፖሊስ በሰዓት አመድ የሆነው አስክሬን የእሱ እንዳልሆነ እንዳወቀበት ሲረዳ መታጠቢያ ቤት በመግባት በቢላ ተወግቶ የተገደለ ለማስመሰል ራሱን በመውጋት ወደ ሜክሲኮ በመመለስ በተቃጠለችው መኪና አጠገብ በደም የጨቀየውን ልብሱን አስቀምጦ ተሰወረም። ማዲሰን ለምን የሞተ በማስመሰል $7 ሚሊዮን ማግኘት ፈለገ ብሎ ማስረጃ አገላበጠው ፖሊስ ባለጸጋው ሰው ከፍተኛ የሆነ የንግድ ኪሳራ አጋጥሞት እንደነበር አረጋገጠም። በጣም የሚገርመው ማዲሰን ሩትፎርድ እንኳ እውነተኛ ስሙ አልነበረም። የእሱ ስም ጆን ሳንኪ ነው። እሱ በ5 ዓመት እስራት እንዲቀጣ ሲወሰን፣ የወንጀሉ ተባባሪ ሚስቱ ደግሞ በ18 ወራት ሰላም